برنامجنا موك اندالن دكتلنو اهون دغمو بموزيك عرف من لبت ساعات لا يدرسنال ادم محمد دغمو زاري يكبر انغداچن اه اندمنا له تمصاوي ادم انغدي بقى كتمو مولو بانتا موزيكا በጣም ብዙ ሰው ወዶት የተለያዩ ቪዲዮዎችን እየሰራ ሙዚቃውን ቋንቋውን የመጣበትንም ትልቅ ሀገር ያከበረበት ቆይቷል ምን ተሰማ አንተ መቅዲ ከዛ በፊት እንደው አንድ ስም بنቀጥለለት አደም መሐመድ ጎርፉ ጎርፉ አጥለቀለቀው ነው እንደ ጎርፉ አጥለቀለቀው ከተማውን በሙሉ አጥለቀለቀው ለሊማት ነው እንጂ ግን ለማጥፋት አይደለም አደም ጎርፍ ያውልና እንደገው ጎርፍ ያጠፋል አይደል ለሊማት ብቻ አዎ እንዴት እንደው ምን ተሰማ አንዲ ሰው ዘንድ በጣም በእውነቱ በጣም ደስ ብሎኛል ለምን የሰራሽው ስራ እንደዚህ ህዝብ ሲወድልሽ በጣም ከዚህ የበለጠ ስጦታ ደስታ የለም በጣም ነው ደስ ያለኝ የተለየ አድናቆት የተቀበልከው ሙዚቃ በተለይ ሙዚቃ የዓለም ቋንቋ መሆኑና ሙዚቃው ደግሞ ባህል ደግሞ የሁሉም መሆኑ ነው ትግራይ ሆኖ ትግሬ ነኝ አማራ ሆኖ አማራ ነኝ ግን ሙዚቃው ገስቶኛል በጣም ተመችቶኛል ለምሎን አስተያየት ሳነብ የበለጠ እንዲሰራና ከዚህ የበለጠ እንዲሰራ ነው ያነሳሳኝ የተለየ ስሜት ይሄ ነው ለኔ ጸጉር በጣም ነው የሚያምር በደንብ ይዛዋል ነው እንደኛ ይለው አይ ከአከባቢው ነው እንግዲህ አልበም ሁለት አልበሞች በጣም ቆንጆ አልበሞች ሰርተሃል ካንድ አመት በፊት ደግሞ ሁለተኛው አልበም በጣም ተወዳጅ ሆኗል ከዛም ሊሆን ይችላል ከበፊቱ አልበምም አንድ ሙዚቃ ጋብዘ በነገራችን ላይ መጀመሪያ ላይ ሁለት አልበም አንደኛው አልበም በወቅቱ 2008 ነበር የሰራሁት ምርጥ ያገራችን አቀናባሪ ሁናንተ ሙሉ ነው የሰራልኝ ለክሱን ሰርቼ ከዛ ውስጥ አንድ ኩሉ ላይ ተሰኘ የጉጂ ባህል ስራ ነው የሰራሁት እሱ በጣም በጥሩ ሁኔታ አድማቅ አግኝቷልና ያ አልበም እንደጋጣሚ በሲዲ ነው እንዳሁኑ ለተለያዩ ፕላትፎርሞች አልነበሩና በሲዲ አሳትሜ ታች ወደ አከባባችን ወደ ብሌሆራ ወደ ጉጂ አከባቢ ወስጄ በዛው ነው የቀረው ለዛ ለምን ያ ወደ ህዝብ ስላልመጣ ለምንድን ነው አንደኛ አልበም ብዬ የባለፈውን ያንድ ከአንድ አመት በፊት የነበረውን እንደ አንድ አልበም ለምን አልጀምርም ብዬ ነው ሳስተዋቅም የነበረው ስለዚህ እናንተ እንዳላችሁት ሁለት አልበም ነው ከዛ ውስጥ ደግሞ አንደኛውን ሁሉ ላይ የተሰኘውን ስራ ነው የሰራሁት በዚህ አጋጣሚ ትላንትና ላይ አንድ አልበም ነው ብዬ ስላስተዋቅኩት ባልባት የተኛ ነው ብሎ ህዝባችን ሰዎች እንዳይግራኝ ላይጋባቸው መጀመሪያ ላይ 2008 አልበም ሰርቻለሁ ከዛ ውስጥ አንድ ስራ ነው አጥቶት አለ ለወደፊት ይለቃለሁ ጥሩ እንዲያውን ሰው ጋር መደመጥ ሲጀምር ያበረታታ አዎ ዛው ሐላ ያው ይፈልጋል ይሄ ዘፈን የማነው ይሄ ስራ የማነው ይወጣል ያው ሲዲው ወደ እንትን ሲቀየር ወደ ፍላሽ ሲቀየር ወደ ሚሞሪ ወደ አሁን ሲመጣ ወደ አሁኑ ፕላትፎርሞች ሲመጣ ያው ይደመጣል ብዬ ገምታለሁ በጣም ደስ ይላል ስለዚህ በየትኛው ሙዚቃ እንደ አፍሮቢት ያለው ስለ ጉጂ ማህበረሰብ ስለ አካባቢው የሚገልጽ ሲያሜ ሲያሜ ማለት ጥራው ወይ ጥራውሽ አይነት ተጠርቻቸዋለሁ አይነት ነገር ነው ለምን እኔ እንደጋጣሚ እዚ ነበርኩና የሆነ ሰው ከዚህ ወስጄ ወደ ጉጂ ጉጂ ምን እንደምትመስል እዛ አካባቢው ምን እንደሚመስል ለማሳወቅ የሰራሁት ስራ ነውና የጉጂን አካባቢ ማንነት ባህልን አካባቢውን ወጉንና የተለያዩ ነገሮችን የሚያሳውቅ እንትን ነው እንግዲህ አቡሽ ሰለቀ በደንብ ጉጂን አስተዋውቀው አሁን ደግሞ አደም በደንብ ሙዚቃ ያለም ቋንቋ ነው እንዳልከው ሁሉም አይኖችን እንደውም ከኢትዮጵያ ከኢትዮጵያውያን ውጪም ስለዚህ አፍሪካ ሀገራት ሲመልሱ አይቻለሁ ያቀባብለና ከዚህ አቀባብለና እንንደርደር ሲያሜ ቆጡካ ሲያሜ ያሜ ያሜ ሲያሜ ዋዱ ጉጅሩራ ሲያሜ ያሜ ያሜ ሲያሜ ዋድ አንኒ ሲያሜ ያሜ ያሜ ሲያሜ ዋድ ጉጅሩራ ሲያሜ ያሜ ያሜ ሲያሜ ዋድ አንኒ ወጡ ጉጂ ቡና ያባሬ ዱ ኮንኮና ካይ ጉጂ ደምና ሎሞላ ስርብና ወጡ ደምና ቢየኮዳ ወና ለፈቀብዱ ዋዳ እንታሎ አንሲፊያ ዳሲያም ሲያም ያም ያም ሲያም ወጡ ጉጂ ሩራን ሲያም ያም ያም ሲያም ወጡ አንኒዚ ያሚና ተንመለ Siame, ame, ame, ame.
to be a buna ya baredu konkona gai guji demna lomola zipina demi benun demna via goda wena lefa kamdu ada talo ani sibi ya da ya be si ya me ya me ya me si ya me o wa guji ra si ya me ya me ya me si ya me o wa ani ni si ya me ya me ya me si ya me o wa guji ra si ya me ya me ya me si ya me o wa guji bi al buda iti bul dum ni gada jama fdada anani gena gana jiruni diya gata galbini kotu dem na wolini gesu mozi madu genya na manjibu umani ya me si ya me ya me ya me si ya me o wano kujira si ya me ya me ya me si ya me o wano anini si ya me ya me ya me si ya me o wano kujira si ya me ya me ya me si ya me o wano siyada ani siyada siyada ani siyada siyada ani siyada siyada ani siyada alloni biya goyada namu ma pisada alloni budi goyada namu ma pisada alloni bare Gana misa Bishanga fatu kujin Ananisi obasa Lefa kamdu sena Adosi basisa Nutu olif dema Baredu kero kujisi katisi Yombe Siyame yame yame Siyame o wadu kujira Siyame yame yame Siyame o wadu Anini Siyame yame yame Siyame o wadu kujira Siyame yame yame Siyame o wadu Zera kena Gwa jinda wana Yabar bade puna Vichuma angurana Gala fehelo wani Yawaf gana lela geni Viyi gutu milani Bareda malabda gujini Yabe Siyame yame yame Siyame wano Kujira Siyame yame yame Siyame wano Anini Siyame yame yame Siyame wano Kujira Siyame yame yame Siyame Siyada, anin siyada, siyada, anin siyada, siyada, anin siyada, siyada, anin siyada, alleni biya goyada, namu ma pisada, alleni budi goyada, namu ma pisada, alleni budi goyada, namu bareda sada, alleni budi goyada. Ha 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 ha.